نون التواوس ملكة مولد النقارة ديناتشن النوك اللبن عدرا السلام عليكم ورحمة الله وبركاته. الشي كالكوت بوهلا ششة أني منو الشي بالالكوت بيي افرت تسموي ستلات سمو بقدم أنديت لقوى الدنيا تشاكولكو مسلي ألتشات أين أينوان هي يج الشي يالتشو لتدار نبر تأيقات بفيتم تاسبو نبرنا كتنش مانغراغر الشي ألتشو كزيا تفا شش كاينوا راقة من تدرك دولة من نو تفا أتلو نقر تسمام تشالو كو يانن إقا أتوستو موي أتلو نقر السو سيت أفا ملسو أسافرت تشمعك قتش دبرت عندما بساجتم ما درقت يمرونو ويس لفتنينو يتأيقين بلام راسوان تأيقتش يسو وستو عيد تاوك نگر تدار عندان دي كنقدقار يمساسل عندو دهنا واقع ستو سيتفاق باتشو مني سماتشوال يما اللسيون بلو بر برون عندما يت ما السب تسفى على مقرد برقت بوقتو ياني تنش لاك در درو بلام السبان بر قنا بزيو بيكرس بلا فراج يهي ستنافق او ينبرا ملكام تياكي لا يدقم يجلال بلا سكاج ملكام اكسيون اي كفا تدار حلال أكسيون اسك أخيراننا جنة عبرو يمزلق السابي إنام تسقب قبا الشي ألتشو دقا للركش بيهون بايهون بيملس بايملس بيمتع بيكر السو يجليلو والسانينو عنشيقن إنكوان لحلال قواقواش لحلال نقر مسقب قبكو طفات አይደለም እንደውም የሚብረታታ ነው እሺ ስላልሹ ምን አሳፈረሽ ምንስ ያጠፋሽው ነገር አለ አው ምንም የተሳሳትሽው ነገር የለምና አትፍሪ እርግጥ ነው በሰው ልብ መጫወት የሚፈልጉ አንዳንድ ሰዎች አሉ ሰውን እንደ ገበያ እቃ ያያሉ ካስለፈለፉ በኋላ በውስጣቸው በሰው የሚስቁ እሺ አለችኝ ብሎ ለማስወራት የሚመጡም አሉ። አንዳንዶች ፈሪ ናቸው። ቶሎ እሺ ስትባሉ ብቻ ምርጫ ላይ ተሳስች ይሆን ቸኩዬ ይሆን ብለው የሚደነግጡ አሉ። አንዳንዶች ደግሞ ለማግባት ወስነው አይመጡም። እሺ ከተባሉ በኋላም አጀላቸው የተቀረበ ይመስል የሚርበተበቱም አሉ። እሺ አልባልም ብለው አስበው ጠይቀው እሺ ሲባሉ ድራሻቸው የሚጠፉም አሉ። ፍላጎት ሳይኖራቸው ካንገት በላይ ሰውን የሚያውሩም አሉ። የሁሉን ልብ የሚያውቀው ጀሊሉ ነው። ፍርዱንም ለሱ መተው ነው። እሱ ለእያንዳንዱ የንየውን ይሰጣል። ቁም ነገሩ ቁም ነገረኛ ነው ብለው ላሰቡት ሰው ልብንና እጅን መስጠት ነው። ለትክክለኛ ጥያቄ ትክክለኛ ምላሽ መስጠት ጥፋት አይደለም። ሐላልን መናፈቅ አያሳፍርም። ለምን ታፍሪያለሽ? እሱ ከመልካም አክሲዮን የቀረው ይፈር። ትልቁ ችግራችን በምን ማፈር እንዳለብንና እንደሌለብን አለማወቃችን ነው። ሐላል ፍለጋ ላይ
ማፈር ብሎ የለም። ዋናው ነገር ሐራም ነገር ላይ አለመውደቅ። ሐራም ነገርን በሩቁ መጠየፍን የመሰለ ነገር የለም። ከተጠጉት ግን በሂደት ሳይታሰብ ይዞ ይሄዳል። እንደ ከባድ ወንጀል ሲታይ የነበረው ለዓይን ይቀላል። ከዚያ መሰራቱ ይገራል። ከዚያ መደጋገሙ ይለመዳል። ከዚያ ከሐላል ጋር ተመሳስሎ መለየቱ ይከብዳል። ከዚያ ኖርማልና ተራ ነገር ይሆናል። ከዚያ እንደ ሐላል ይወሰዳል። ቀልብ ይበልጥ እየደረቀ ሲሄድ ደግሞ ሐላልና ሐራምን መለየት ይሳነዋል። ይመር የነበረው ይጣፍጣል፣ ያዝናናል። ከዚያ ሱስ ይሆናል። ከዚያ ማግኘቱ ያጓጓል። ወልዒያዙ ቢላህ። ቀልብ እንዲህ እስክትሆን መጠበቅ የሞት ሞት ነው። ሙእሚን በወንጀል ሊወድቅ ይችላል። ቢወድቅም ወድቆ አይቀርም፣ አፈር ልሶ ይነሳል። ቢሸነፍና ድንገት ስህተት ቢሰራ ጥቂት ቆይቶ ይነቃል። የሚወቅሰው ህሊና የምትቆጣው ነፍስ አለውና ሽንፈቱን መቀበል ይከብዷል። አላህም ተጸጻች ባሪያውን ያግዛል። ሙእሚን በወንጀል ሊወድቅ ይችላል። ቢወድቅም ወድቆ አይቀርም፣ አፈር ልሶ ይነሳል። አላህን የማያውቅ ሰው ሙት ነው። በድን በምድር ላይ ቢንቀሳቀስ ምን ትርጉም አለው? ኢስላም ያስጨበጠን ትልቅ ትምህርት የዓላማ ሰው መሆንን ነው። ወደዚህች ዓለም እስከ መጣን ድረስ በጊዜ ተደርበን ከተኛንበትም ሳንነቃ እንድንጓዝ ሃይማኖታችን አይፈቅድልንም። ተቻኮሉ ወደ አላህ ረሕመትና ወደ ጀነቱ፣ ፍጠኑ ወደ ምሕረቱና ወደ ውዴታው። ታላቁ ነቢይ ዓለይሂ ሰላቱ ወሰላምና የእሳቸው ድንቅ ተከታዮች ትሩፋቸው ከአጽናፍ እስከ አጽናፍ የናኘውና ታሪካቸውም ሁልጊዜም ሊወሳ የቻለው በቀን ውስጥ 24ቷን ሰዓት ደቂቃ ሰከንድ ሳይሉ ሙጥጥ አድርገው ስለተጠቀሙባት ነው። አዎ ወደፊት እንጂ ወደ ኋላ የማይነፍሰው የጊዜ ነፋስ ከቀደሙን ጋር ወስዶ ሳይቀላቅለን በነበር መዝገብም ሳያሰፍረን ለራሳችንም ሆነ ለሌላው መትረፍ የግድ ይላል። መድከም መሮጣችን ነበሩ ተብለው ከሚዘጋባቸው ሳይሆን አሉ ሕያው ናቸው ከሚሰኙት ተርታ ይሆን ዘንድ የዘወትር ሥራና ጥረት ያስፈልገናል። ሥራ በዱንያም ሆነ በአኺራ በሰዎች መካከል ልዩነትን ፈጣሪ ነውና። እስቲ በደንብ እንስማ፣ በደንብ ስሙኝ ይላሉ አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሲመክሩ። ሰምተናል ብለን አንከራከር፣ በደንብ እንስማ። በደንብ ብንሰማ ኑሮ ከሁሉም ነገር በላይ የእስልምናንና የሙስሊሙን ጉዳይ እናስቀድም ነበር። ለአንድነታችን እንጨነቅ ነበር። በተለያዩ አንጃዎች ባልተከፋፈልን ነበር። ለስሜታችን አንሞክትም ነበር። የጎሪጥ አንተያይም ነበር። አንዳችን በሌላው መጎዳት አንስቅም ነበር። በደንብ ብንሰማማ ኑሮ በዲናችን ኩሩ፣ ሂጃባችን ሙሉ፣ ሐያአችን ጥሩ ይሆን ነበር። ሂጃባችን የተቆረጠው የተወጠረው የተጣበቀው በደንብ ስላልሰማን ነው። በደንብ ብንሰማ ከሐይድ እንደ ጠራን ወደ ሶላት እንፈጥን ነበር። ቀዳ ያለብንን ጾም ወዲያው እንመልስ ነበር። ሱብሒ ለመነሳትም
አይጫጫነንም ነበር። በደንብ ሳንሰማ ስንቀር ምን እንሆናለን መሰላችሁ? አዛን መውጣቱን እየሰማን ኑ ወደ ሶላት እየተባለን ወደ ሌላ ጉዳይ እናቀናለን። ከአላህ ጉዳይም ጉዳያችንን እናስቀድማለን። መስጊድ ዘግይተን እንገባለን፣ ፍጥነንም እንወጣለን። ኢሻ ሳንሰግድ እንተኛለን። ሱብሒ አንነሳም እንተኛለን። አላህ አይወደውም ተው ስንባል እንኳን አንቀበልም። ወደ ሐቅ ተመለስ ተብለን ብንለመን እሺ አንልም። በደንብ ሳንሰማ ስንቀር ለወላጆቻችን በአግባቡ አንታዘዝም፣ ታላላቆቻችንን አናከብርም፣ ዝምድናዎቻችንን አንቀጥልም፣ ስለ ሥራችን ሐላል ሐራምነት አንጨነቅም። ምን ችግር አለው እያልን ወንጀል እንሰራለን። ሐላል ሐራምነታቸው ያልተለየ አጠራጣሪ ነገሮችን እንደ ዋዛ እንዳፈራለን። በደንብ አልሰማንም። በደንብ ብንሰማማ ኑሮ በሠራነው ኃጢአት ወደ አላህ እናለቅሳለን እንጂ አንስቅም ነበር። የሙስሊሙን ሐቅ እንጠብቅ ነበር። ሰላምታ ሳንሰጣጥ አንተላለፍም ነበር። የታመመውን እንዘይር፣ የሞተውን እንሸኝ ነበር። ከሙስሊም ግብዣ አንቀርም ነበር። ወደ አላህ ስብሓንሁ ወተዓላ መንገድ እንጣራ ዳዕዋ እናደርግ ነበር። ስንነግድ አንዋሽም ነበር። ሪባ ወይም ወለድ መገበያ አካባቢ ድርሽ አንልም ነበር። የተውበት በር ክፍት ሆኖ ሳለ ቆይ ነገ አንልም ነበር። የሰሙትማ ግዴታዎቻቸውን በአግባቡ ተወጥተዋል። ሱናዎችን ጠራርገው ሰርተዋል። አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያህል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉ ካቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል። ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል፣ ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል፣ የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስሯል። ሥራቸው አላህ ስብሓነሁ ወተዓላ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሰዓድ፣ እነ ሰዒድ፣ እነ ጦልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ እጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱ። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉ። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩ። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁም። ቆሙ ሲባሉ ቆሙ፣ ተነሱ ሲባሉ ተነሱ፣ ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጦልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓሊ ደጀንነት ይወሳል።
ሙእተ ላይ የጃዕፈር ትንግርት ይዘክራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት የጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልክተኛው ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ወይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ምን ሸይጣን ረጂም። ያ አዩሃ ለዚነ አመኑ አጢዑ ላህ ወረሱለሁ ወላ ትወሉ አንሁ ወአንቱም ተስማዑን ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስማዑን። እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ፣ እናንተም የምትሰሙ ስትሆኑ ከእርሱ አትሽሹ። እንደዚያም እነሱ የማይሰሙ ሲሆኑ ሰማን እንዳሉት አትሁኑ። ሱረቱል አንፋል አንቀጽ 20 እስከ 21። በሌላም አንቀጽ ያ አዩሃ ለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ ላሃ የሑሉ በይነ ልመርኢ ወቀልቢሂ ወአነሁ ኢለይህ ትሕሸሩን። እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። ያ አላህ አንድ ነህ፣ ሸሪክ የለህም። ብቸኛ ነህ፣ አጋዥ የለህም። ቅዱስ ነህ፣ አምሳያ የለህም። ኃያል ነህ፣ ባላንጣ የለህም። አሸናፊ ነህ፣ ተወዳዳሪ የለህም። ታላቅ ነህ፣ አቻ የለህም። እርሱን የሚመስል አንዳችም ነገር የለም። እርሱ ሰሚው ተመልካቹ ነው። ያ አላህ እኛ መዋቾች አንተ ሕያው፣ እኛ ድሆች አንተ ሀብታም፣ እኛ በሽተኞች አንተ ፈዋሽ፣ እኛ ደካሞች አንተ ብርቱ፣ እኛ ጎደሎች አንተ ሙሉ። ለዚህም ነው ድሆች ሀብታም ከሆነው ጌታ ይለምናሉ፣ ሟቾች ሕያው የሆነውን ፈጣሪ ይማጸናሉ፣ ደካሞች ለኃያሉ አምላክ ያጎበድዳሉ፣ በሽተኞች ፈዋሽ ወደ ሆነውን ሐኪም አቤት ይላሉ። እናንተ ሰዎች ሆይ እናንተ ወደ አላህ ከጃዮች ናችሁ፣ አላህ ግና የተብቃቃና ምስጉን ነው። ያ አላህ በሰማነው የምንጠቀም አድርገን። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።